ምንጠፋሽ እስካሁን መልስ አሁን እሱ ሌላ ህይወት ሲጀምር ነው ወይ ምመጨው ምናም ምናም ልትል ትችላላችሁ እኔ ግን የነበርኩበትን ሁኔታ ኔ ነበርኩ ማቀው እውነት ነው ስሰጠሽ ጉድ ጉድ ነው ዘንድሮ በቃ የማይሰማ ነገር የለም እንግዲህ ያው የሰማ ነውን ያየ ነውን እናያለን እንናገራለን እናወራለን ሰላማችሁ ይብዛልኝ እንዴት ናችሁልኝ ውድ የቻናላ ቤተሰቦች እንግዲህ ዛሬ ብዙ ነገሮች ነው ሰብሰብ አድርጌ ላቸው የመጣሁት እነ ናሄ እነ ሄሎ አሉ እነ ነባ እመቤት ካሳ አሉ እንዲሁም ደግሞ ፍቅር አብረ ሽሮታን ሰብሰብ አድርጌ ነው ይላችሁ ፍትፍት ላረገ የመጣሁት እና እንደምታዩት እንግዲህ ፍቅር ወጣ መልስ ሰጣለች እስከዛሬ የት እንደገባች አላቅም ነበር እግዚአብሔር እኔ በበኩሌ ስለሷ የሚወራ ወሬ ነበረ ሪከርድ አረገችልኝ በውስጥ መስመራ ነበረ ስለ አብረሽ እና ሩታ እንደዚህ ብላለች እንደዛ ብላለች እንደዚህ ብዙ ነገሮች ሲወሩ ነበረ ግን እሷ ወጣ በትክክል እንደዚህ ብላ ያወራችሁ ወሬ አልነበረም ዛሬ ግን መጣ ሁሉን ነገር ያለውን ሁኔታ ከአብረሽ ጋር የነበረውን ነገር በሙሉ አሁን ስላለው ነገር በዝርዝር ተናግራለች እሱን አሰማችኋለሁኝ ማለት ነው ሌላኛው ደግሞ እሙና ነዋ ዛሬ እንግዲህ በሚገርም ሁኔታ እመቤት የምትባለዋ ከደብረ ብርሃን የመጣችኋል ልጅ ሰርፕራይዝ አድርጋችኋለች ትልቅ ሰርፕራይዝ ነው የተደረጉት እሱ ምን እንደሆነ አለው ሌላኛው ደግሞ ሄሉና እና ሄሉና እና እና ውብዬ ሄሉ ተጣልተዋል ባጭሩ ተጣልተዋል ለብዙ ቀን እንግዲህ ተኮራርፈው ነበረ ምንድን ያኮራርፋቸው እና የሚለውንና እንደገና ደግሞ እናትየዋ እንግዲህ ዛሬ መጠው ደግሞ ብን እየተቆጧት ነበረ እሱንም የማስደምጣችሁ ይሆናል ማለት ነው በቅድሚያ ግን እንግዲህ ስለ አብርሽና ሩታ ፍቅር መናገር ፈልጋለሁኝ ያው ብትሳደቡ ግን ዛሬ ግን ከቤቴ ነው ማስወጣችሁ ነው ቻናሌን ለማየት ቪዲዮን ለማየት መጣችሁ ከፍታችሁ ቻናሌ ላይ ገብታችሁ አንድ ስድብ ኮሜንት ብትጽፉ የምሬ ነው አስወጣችኋለሁ ስነ ያዙ እንከባበር እኔ ያልተወራ ነገር አላወረም እንከባበር ፕሊስ ብያለሁ ማለት ነው እና ስለነ አብርሽና ሮታ ምንም አይነት በቃ ስሰጥ የምትሳደቡ ልጆች አላችሁ ነው እናንተ ችግራችሁ እንዴ አረፈቱ ፍቱ ተፋቱኝ እኔ ምንም አላረግኳችሁም እንዴ እሺ እና ዛሬ ፍቅር ጉድን አወጣችባቸው ጉድ ወጣ ጉድ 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 ነው ዘንድሮ እኔም ፍቅር የት ገብታ ነው ስለ ፍቅር ለምንድን ነው አንዳች ነገር ያላለው ፍቅር ትና ፍቅር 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 በሙሉ እንደዛ ነበር ምለው እንግዲህ ምንድነው የተፈጠረው ካላችሁ መጣ ተናገረች ሲጀመር እኔ እንድጣላ ተደርጌ ነው ቪዲዮች የሚሰሩት እያንዳንዱ ነገር በቀለኔ ለእኔ መጥፎ እኔን መጥፎ ለማስባል ነው እና ሽምግልና ተላከ የተባለው ወይም ደግሞ እንደዚህ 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 የሚባለው ነገር የውሸት ነው እንግዲህ አብርሽ ከዚህ በፊት ፍቅር ጋሽ ሽማግሌ እንደላከ ለመታረቅ ማለት ነው ምናምን ነው የምናውቀው እሱም እንግዲህ ውሸት ነው ብላለች እኔ ከአብረሽ ጋር ከተለያየው ቀን ጀምሮ ቤት ውስጥ ነበር የማሳልፈው በር ተዘግቶብኝ ወይም ደግሞ ከቤት በቃ እንዳልወጣ ሁኜ ተሸማቅቄ ቤት ውስጥ ነበርኩኝ እስከ ዛሬዋ ድረስ እና ለምንድን ነው ወጠሽ መልስ ማትሰጭ የሚሉ ልጆችም ነበሩ በአካባቢ እኔ ግን የነበርኩበትን ሁኔታ ማቀው እኔ ና ብቻ ነኝ በጣም ከባድ ሁኔታ ላይ እንደነበረች ነው እየተናገረች የምትገኘው ፍቅር ማለት ነው እኔም ጠይቄ ነበረ ፍቅር የትሄዳ ነው እያልኩ ነበረ ግን እኔ አሁን ላይም ፍቅር ሙሉ በሙሉን ሀሳቧን ባትናገርም ግን ከአብርሽካ የተለያዩበት መንገድ እንዲሁም ደግሞ ሚዲያ ላይ የሚወራውና ሁለቱም ጋር ያለው እውነት የተለያየ ነው ብዬ ነው ማስበው እኔ ሲጀመር የሆነ ጥርጣሪ አለኝ ያ ክስቱ ልጅ ነኝ ያለችው ልጅም ተናግራለች ሲጀመር ትክክለኛ ፍቅር ያለው ከሩታ ከ ከፍቅር ጋር ነው አብርሽ ማለት ነው ከፍቅር ጋር ነው ስማ ፍቅር ነው ለዛሬ ተምታታብኝና ከሩታ ጋር ያለው ነገር ውሸት ነው እያለች ነበር እና ምልላችሁ ፈልጌ ነው ግን ፍቅርን የበደላት አይነት ስሜት ይሰማኛል አንድ ሁለተኛ ነገር ደግሞ የሆነ ያልተጣራ ነገር አለ እዚህ ማል ውስጥ በዚህ መሀል ያልተጣራ የሆነ የሆነ ያልሰማ ነው ነገር አለ በቃ ነገር አለ እና ያንን ነገር እስክናጣራ አሁንም እኔ በተስፋ ጠብቃለሁ እኔ ፍቅር በዛው ጠፍታ መቅራቷ ምንም አልተዋጠልኝም የሩታ እንደዚህ አይነ አውጥቶ ፍጥጥ ብሎ መምጣት አልተዋጠልኝም ብቻ ከላይ ከላይ ያለ ነገር ይመስለኛል እኔ ወገኖች ይቀርታ እና ፍቅር የመጣችበት መንገድ አለ በእርግጥ ያው የራሴን ስራዎች ነው ማቀርበው በራሴ ቻናል ብላለች ግን ደግሞ ከአብሮች ጋር ያለውን ነገር መጨረሻ ማን ተጎዳ ማን ጎዳ የሚለው ነገር ያው አሁን አንዳንድ ሰዎች እንዴ እሷ ደስ ጥላው ሂዳ እንደዚህ ተጎድቶ ምናምን ትላላችሁ ግን እሱም በጊዜው ማድረግ የነበረበት ነገር ነበር እውነት ለመናገር እንዴ አምስት አመት ቀላል ነው እንዴ የልጅነት ፍቅሩ ኮነች እና እንዲሁ በቀላሉ ቤተሰብ አይቻልም እንዴ ስንት ነገር ይደረግ የለ እንዴ ቤተሰብን ለማሳመን እሱም ያው ቶሎ ተስፋ ቆረጠ እንግዲህ በሶስት ወር ጊዜያት ውስጥ እንዴት ነው ፍቅር ውጭ አድርሶ አልቆለት ወጦለት ከሩታ ጋር መጀመር የሚችለው እንዴት ብሎ ነው እሱም ጥያቄ ምልክት የሚገባ ነገር ነው ሶ እንግዲህ አብርሽ ሩታ ፍቅር ብዬ የምፈርደው ነገር የለም ወይም ደግሞ የምለጥፈው ነገር የለም ግን ይሄ ነገር ይጣራልን በስነ ስርአት ማወቅ እንፈልጋለን ማለት ነው ስላለው ነገር ምንፈልጋለን እንግዲህ ፍቅር ደግሞ እንኳን እንደና መጣሽ እናበረታታሻለን እየገባችሁ ፍቅር ቻናልን ሰብስክራይብ አድርጉላት ቅመም የሆነች ልጅራት የምርት መቸኛለች ከዚህ በፊትም ከአብርሽ ጋር ጊዜ በጣም አስደሳች አዝናኝ ቪዲዮች እንዲሁም ደግሞ የጎዳና ልጆችን ራሱ በጣም በቃ ስትንከባከብ ነበረ ማርያምን በጣም ነው መወዳት ፍቅርን ማለት ነው አበረታቷት በራሷ ቻናል በራሴ ስራዎች መጥቻለሁ ስልክ አልነበረኝም ከዚህ በፊት አሁን ግን ስልክ አዘጋጅቼ መጥቻለሁ ይንብላለች ስለዚህ እንግዲህ የሚወራውን ነገር ነው ያወራውትኝ አንድ ሰው እንዳይሳደብ ተናግር ያለው ይመቻችሁ ወደ ቀጣዩ ሳልፍላችሁ እንግዲህ ሰሞኑን ናሄ ውብዬ እንዲሁም ደግሞ እነ ሄሎ ግራ ተጋብተው ብቻ ሄሎ ፕራንክ ስታደረግ አንዳንዴ እንጨት እንጨት የሚል ፕራንክ ትሰራለች ካሜራ ፊት ለፊት ደቅ ነው ማለት ነው ፕራንክ ነው እንዲህ ምናምን ፕራንክ የሚደረጉ ሰዎች የምን ፕራንክ ነው ይሄማ ጉዳችሁ ሊወጣ ነው በካሜራ ላስቀምጥ ነው ትላለች ውብዬን በጣም ነው ያስደነገጠቻት ምንድን ነው ገቢያ የሆነ ቃ ለመግዛት ወጣ ተመልሳ ስትመጣ ይህን ሁሉ ሰዓት ምን ነው ከወንድ ጋር የምትጀናጀኙ ለምንድን ነው ባልሽ የለም ብለሽ ምናምን ብለው ጓሉባት ሄሎን ጓደኞቿም ማለት ነው ውብዬ እንግዲህ መጀመሪያ ቀልድ ምናምን መስሏት እናንተ ያማቸዋል እንዲ ወደ ዘይዱ ምናም ብላ አልፋቸው ትሄዳለች የት ነው የምትገቢው ቤት ምናም ብለው እንዴት አንች በትማግጫለሽ እንዴት ምናምን ባሌ የለም ብለሽ እኔ ወንድሜ ነው ያገባኛል ብላ ሄለን ሄሎ በስማ በቃ ለቀሰች አስለቀሷት ማለት ነው 20 ደቂቃ ሙሉ በቃ ወጥረው ይዘዋት እንዴት ብላ አስለቀሷት መጨረሻ ላይ በቃ ሄዳሉ በጥፍ ያላት ማለት ነው ሄሉን ምንድነው ምታወሪው ስላት በቃ እንደዚህ ነው ይሄን ሁሉ ሰዓት ምን ታረጋለች እዛ ከማንጋ ነው የነበረው እንደ እኔ እኮ ባለተዳር የልጅናት ነው የምንሆነች ነው አልሰማች ሙሸት አምነች ምናም ብለው ብቻን አስለቅሰዋት ነበር እና ይሄ ደግሞ ውብዬን አስከፍቷት ለብዙ ቀን እንግዲህ እነ ሰላምን እነ ሄሎን አኩርፋ ነበረ ዛሬ ግን ደስ የምትል የናሄናት ግን ይመቾኛል ና መጣው በስልክ እንግዲህ አስታርቀዋቸዋል ፕራንክ ነው ይቅር ተባባሉ ተብለው እንግዲህ ሄሉም ይቅር ተብላለች እና አንዳንዴ ማለት ፕራንክ በእርግጥ ፕራንክ ነው ያደረግሻት እውነተኛ ነገር አይደለም ግን ደግሞ ፕራንክ ከሆነ ቶሎ ነው መናገር ያለብ ሰላሳ አርባ ደቂቃ ቁጭ ብለሽ በቃ አትከራከሪ ማለት ነው እነዛ ለማለት ነው ዛሬ ደግሞ እንግዲህ ሌላኛው ነባ ና እሙዬ ፕራንክ ተደርገዋል እንግዲህ እንደምታውቁት ከዚህ በፊት ባሪያው ነባ ፕራንክ ተደርገው ነበረ እመቤት በምትባሏ ልጅ ማለት ነው እንግዲህ የመቤት የመቤት ካሳ ጓደኛ ነች ከደብረ ታቡር ነው የመጣቸው ና ፕራንክ አድርጋቸው ነበረ ነባን ሄዳ ጓደኛ ደፍሮኛል ባሪያው ደፍሮኛል ብላ ስትነግረው እሱም ደንግጦ ነበረ በኋላ ላይ ፕራንክ ነው ሲባል እንዴት እንደዚህ አይነት ፕራንክ ትሰራላችሁ የባሪያው ሚስት እኮ በቃ ልጁን ትታበት ሄደች ተጣልታው ሄደች እና እንደዚህ አይነት ነገር ለምን ትሰራላችሁ ብሎ በስማም የማይባል ቃላት ሲወረውር ነበረ ማለት ነው ነባ በጣም ተናድጀበት እኔ የራሴ ቪዲዮ ሰርቼበት ነበረ እና እች ልጅ ራሱ ገና ለዩትዩብ አዲስ ናት ከእናንተ ጋብሬ ልደግ ምናም ብላ ነው ቪዲዮ እንግዲህ መስራት የጀመረችው አዲስ ዩትዩበር ነች እና ከዛ በቃ ይቅርታ እንደዛ መሆኑን አላወቅኩም ፍራንክ ነው ብዬ በቃ ሁሉ ነገር የሚያልቅ መስሎ የነበረ ግን ያው ነገሩ የከረረ ሆኖ እመቤትና ነባም ተጣሉ ባሪያውም ተጣላ በቃ ሁሉም ተጣሉ እና ልጅቷ ደግሞ አዲስ ስለሆነች ለዩቲ በጣም ግራ ገባት የሰው ህይወት አበላሻው ብላ በስማም ተጨነቀች ባሪያውንም ነባንም ይቅርታ ስጠይቅ በጣም ነበረ እንትን ሲሏት የነበረው ነባ በተለይ በጣም ነበረ እያመናጨቃት እመቤትን ሳይቀር ሚስቱን ማለት ነው እና ያ ነገር አናድዶኝ ነበረ ብቻ አሁን ኬክ አስጋግራ ቆንጆ ሰርፕራይዝ ፎቶቸውን አንድ ላይ አድርጋ ስጦታ ሰጣቸው ያው በፊትም ሰው ሰብስባ ይቅርታ አድርጉልኝ ብላ ነበረ ይቅርታ ብለዋት ነበር ግን ያ ነገር ደግሞ በትክክል ይቅርታ ከልባቸው ይቅርታ ያሏታል አልመሰላትን መሰለኝ ኬክ ድጋሚ ያስጋግራ እንዴት ነው ፎቶቸውን አሰርታ ምናምን ቆንጆ ስጦታ ሰጣችኋለች ይቅር ብነልሻል ከልባችን ነው ብለዋታል ደስ ይላል ማለት ነው ልጅቷም እንግዲህ መቤት ትባላለች አዲስ ዩቱበር ነች እየገባችው አበረታቷ እና ይቅር ማለት ጥሩ ነው አንዳንዴ ይቅርታ ማለት እኛ አሁን አንዳንዴ የሆነ ጥፋት ሁሌም እናጠፋለን አደለ የሆነ ጥፋት ስናጠፋ እኛ ይቅር ባይ ካልሆንን ነገኛል ያንን ሰው ይቅርታ ስንጠይቅ እምቢ ብለን ምንድን ነው እንት ስለዚህ አንዳንዴ ለጥፋታችን አምነን ጥፋቱን ሰው አምኖ ይቅርታ ካለ ያ ሰው ይቅርታ መደረግ አለበት ይቅርታ ማድረግ አለበት ብዬ አስባለውኝ እና ብቻ ነባ በስማም አንዳንዴ በጣም አስቀያሚ ቃላቶችን ይናገራል እመቤትን ያኔ ሲያመና ጭቃት ሂጂ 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 እንደውም በቃ ህይወት ለምንድን ነው ሚዲያ ላይ የምታወጩ ህይወት ሚዲያ ምንም አይነት እንትን የለም በቃ በሶሻል ሚዲያ ተዋወቃችሁ በሶሻል ሚዲያ ተጋባችሁ ተጣበሳችሁ ለሰዎችም የምታስተላልፉልን ለኛም በሶሻል ሚዲያ ነው ከዚ ውጭ ግን ቤት ውስጥ የምታደረጉትን ነገር ለግላችሁ ነው ያንን አሳዩን አላልም ግን ምልላችሁ ፈልጌ ነው ነባ አንዳንዴ ጓ ይላል በቃ እንደ ትልቅ ምንድ ነው ረ ትልቅ ሰው ሳይሆን ብቻ የሆነ ነገረኛ ነገር ነው ይበስኝ ነው ነባ ና ሁላታችሁ ደግሞ አከብራችሁ አለው ባይዘቦይ ግን ሙ ንቀት አይኑር አክብራት የምሬን ነው በቻልከ አቅም ካፌ ቁጭ ብላችሁ ከሰው ፊት እንዴት ስታመነጫጭ ቃት እንደነበረ ስላየው ነው ተዋተረ ተዋት ይድ ምናምን እሷ ደግሞ አከበረች የምር እግዚአብሔርን አሞታል ብላ እዛ ጋር ቆማ ፈለገች ልታቅፈውን ፈለገች ግን እሱ በጣም ፊት እየነሳት እንደዛ ጓደኞቹ ራሱ ሲሰድቡት እንዴት ተረጋጋንጅ ምን ሆነ ነው የምትላት ብለው በቀጠላው እስክትሄድ ድረስ ራሱ ሂጂ ሂጂ ነበር ሲላት ነበረ ሂጂ እንደዚህ ከሆነ አልፈልግሽም ምናምን እንዴ መነሼ ነው ጓት በል አስተዋይ ልጅ መሆን አለብ እንዴ እሙዬ ሴት ስለሆነች ነው እንዴ ስጀመር ሚስትን ማክበር አለብ በተለይ ደግሞ ከሰው ፊት ቤት ውስጥ ያው ያለውን ችግር ተነጋግራችሁ ልትፈቱ ችላላችሁ ግን ቢያንስ ውጭ ላይ ከጓደኞቿ ከጓደኞች ፊት ይህን ያል ማመናጨቅ ይህን ያል ዝቅ ማድረግ ይናል ሂጂ እንደዚህ ነይ እንደዚህ ምናምን አትበላስ እና ለማንኛውም ሰላም ስላወረዳችሁ በጣም ደስ ብሎኛል ሰላማችሁ እይብዛልኝ ወዴ ቻናሌ ቤተሰቦች እና በቃ አዳዲስ መረጃዎች እነዚህን ይመስላሉ በሌላ ቪዲዮ ደግሞ እንመጣለን ያው እንግዲህ እንደነገርኳችሁ ቀደም ብዬ ብትሳደቡ እኔ ውርድ ከራሴ የምሬ ነው አባራችኋሉ እያናደዳች እያናደዳች ነው ለእኔ ሳይሆን ለሚሰሙ ሰዎች ለሚያዩ ኮሜንት ለሚያዩ ሰዎች እጨነቃለሁ ቻናሌ ውስጥ ገብቶ መጥፎ ኮሜንት እንዲሰሙ እንዲያዩ አልፈልግም ኤንዌይስ ይመቻችሁ በያላችሁበት ሰላማችሁ ይብዛልኝ ባይ